ዘውዲቱ ተረፈ ይባላለሁ። ከዚሁ ከአዲስ አበባ ነው። ስሜ ደመቀች አንቆሬ ይባላለሁ። የመጣሁት ከዚህ ከአዲስ አበባ ወደ 6 ኪሎ አካባቢ ነው። ስሜ ታደለች ምትኩ ነው የሚባለው። ከአዲስ አበባ ከዚሁ ከላፍቶ አካባቢ ነው የመጣሁት። ስሜ አባይነ ደስታ ይባላለሁ። ቤተክርስቲያኔ ጂሰስ ወንዳርፎል ነው። የመጣሁትኝ ከደብረ ዘይት ነው። ስሜ ሙልጌታ ምስለ ይባላል። እኔ አዳነ ይባላለሁ። የመጣሁት ከአዳማ። ስሜ ስምረት አበራ እባላለሁ። የመጣሁት ከአርሲ ክልል ከሳጉሬ ነው። የመጣሁት ከኮዬ ፈጬ ነው። ስሜ መዓዛ ታደሰ። ጌታ ያደረገልኝ ብዙ ነገር አለ። ያው ከብዙዎቹ ጥቂቶቹን ለማለት ነው እንጂ ብዙ ነገሮች አሉ። ከነዛ ከጥቂቶቹ መሀል ያው ጌታ በስራዬ ቦታ ባርኮኛል። ለብዙ ዘመናት አንድ ቦታ ላይ አንድ አይነት ስራ ነው ስራ የነበረውና እዚሁ ገስታውስ መጥቼ ነቢይ እስራኤል ጸለየልኝ። ከዛ ያው አልቆየም፣ ወዲያው ነው ስራሽ ተቀይሯል አለ። ወዲያው ነው ቦታውን የተቀየረልኝና አሁን በጥሩ ሁኔታ ስራዬን እየሰራው እገኛለሁ። እግዚአብሔር ይሄን አድርጎልኛል። ከዚህም በላይ ብዙ ነገር አድርጎልኛል ጌታ። ብዙ ነገር ሆኖልኛል፣ ብዙ ነገር ሆኖልኛል። በቤቴ በበረከት ባርኮኛል፣ በጤናዬ ባርኮኛል። እግዚአብሔር የጠየቅኩትን የለመንኩትን ሁሉ አንድም የነሳኝ ነገር የለም። ሌላው ደግሞ ያው ወንድሜ፣ ታናሽ ወንድሜ አንድ ሴት ልጅ ነው የነበረችው። 11 ዓመት ከወለደ 11 ዓመት ሆኗታል ባለቤቱ። 11 ዓመት በኋላ አንድ ቀን እዚህ ቄራ ቸርች ነቢይ እስራኤል በቤተሰቦቻችሁ መውለድ ያቆሙ ልጅም ቢያላቸው አንድም ወልዶ ሌላም ሳይወልዱ የቀሩ ካሉ ቤተሰቦቻችሁን ወክላችሁ መቆም ትችላላችሁ ብሎ ሲያውጅ እኔ ወንድሜን ሚስት ይዤን የቆምኩት እና እግዚአብሔር አላሳፈረም። ኮሮና ነው የመጣው፣ በዛ ማልስ አልመሰከርኩም ኮሮና ስለገባ እንጂ ይህን ጸሎት ተጸልዮ ይዤ ከገባው በኋላ ለእሷም ነግሬያታለሁ። ትወልጃለሽ፣ እግዚአብሔር ተናግረዋል፣ ትወልጃለሽ አልኳት። ጌታ እስቲ እንደሱ ፍቃድ ነው ያለችኝ። ከስድስት ወር በኋላ ደውላ ጸንሻለሁ እኮ ብላ ነገረች። ድንቅ ነው እግዚአብሔር ድንቅ አድርጎልኛል። እና አሁን ቅድም ለነቢይ እስራኤል አሳይቼዋለሁ ፎቶውን። ልጁን እንደው ፈረንጅ አበሻ አይመስልም የተወለደው ልጅ፣ ስለ እውነት በአበሻ አይመስልም። እና እናንተን ማሳያቸዋለሁ አሁን ስወጣ። በጣም የሚያምር ወንድ ልጅ ወልዳ አቅፋለች። እግዚአብሔር ክብሩን ይውሰድ። እግዚአብሔር ያደረገልኝ ነገር ያው ከማህፀን ካንሰር እግዚአብሔር ፈወሰኝ። ለብዙ አመት ነበረ እና ያው ባለቤቴ ገስታውስ ውስጥ ገባ፣ ተጸለየ ከማህፀን ካንሰር እና ያው ልጄን ይጥለው ነበረ። ልጄም እግዚአብሔር ፈወሰልኝ። እግዚአብሔር ይመስገን። ብዙ አመት ነው ያመመኝ፣ ማህፀኔን ከፍሎ ነበረ ያመመኝ። እግዚአብሔር ይመስገን። የእግዚአብሔር ሰው ከፋዜር ጋር መጥቼ የሁለታችሁም አንድ ተመሳሳይ በሽታ ነው ብሎ ነው የእግዚአብሔር ሰው የተናገረው። ከማህፀን በጣም ብዙ አመት ነበረ ያመመኝ፣ ከዛ ነው እግዚአብሔር የፈወሰኝ። እግዚአብሔር ይመስገን። እኔ ቤት አይወለድም ይሞታል የተባለ ልጅ ተወልደዋል። ይሄ ልጅ መወለድ አይችልም። ቢወለድ እንኳ ማለት እርግዝና ጊዜ ያስቸግራል። በቃ ዝም ብሎ ይወርዳል እርግዝና። እንኳን ሆኖ ቢወለድ ራሱ ወዲያውኑ ይሞታል የተባለ ልጅ፣ ከዛም አልፎ ኦቲዝም በሽተኛ አይነት ልጅ ነው የሚሆነው የተባለ ልጅ ዛሬ ጤነኛ ልጅ ነው፣ በክብር ተወልደዋል። በዚህ ቤት አገልግሎት የተነሳ በሐኪሞች ዘንድ ተስፋ የሌለው እዚህ ቤት መጥቼ በሰላም ይወለዳል። ነቢዬ በሰላም ተወለደ። ሁለተኛ ደግሞ የሆነ ያ ራሱ ልጅ ተወልዶ እስከ 2 ዓመት ድረስ አይኑ ይታመማል። በቃ ልክ መጥፋት ደረጃ ደርሷል። አንድ አይን ማለት ቀኝ አይን፣ ሰውነቱ ሁሉ ቁስል ነው የልጁ። እንደገና ይዤ መጣሁ እዚህ ጸለየለት። በሶስተኛ ቀን ያ ቁስሉ እንደ ቅርፊት ነው የተነሳው። ያ አይኑ በቃ ትክክለኛ ኖርማል አይን ያላስገባሁበት ሐኪም ቤት የለም። ትልልቅ የአይን ሕክምና ምንም መፍትሄ የለም።
Jesus wonderful ውስጥ መፍትሄ አለ። ጌታ ለኔ ያረጋልኝ ነገር ከአምስት ወር በፊት ነው። ኮሮና ይዞኝ ነበር። እና ያው በሰዓቱ ነው ያላወቅኩትም ነበር። የሆነ ሰው ታሙ ከጓደኛዬ ጋር ሄደን ነው ቤቱ አክም ቤት ስንወስደው ገጠመኝ እኔን ይዞኝ ነበር። ያው እዛ ታይም ላይ ትንሽ ስፖርት ምንም ስለምሰራ ትንሽ ተቋቁሜ ነበር በሰዓቱ። ግን በቃ ማየውን ስሜት ሲሰማኝ ምንድነው ምናምን ይያልኩ በጣም ከባለቤቴ ጋር እንትን ይያል ነበር። እና ከባለቤቴ ጋር እንደዛ እንትን ይያለ በቃ በጣም ባሰብኝ። እና ልጁ ሞቷል ያኛው የታመመው ልጅ ሞቷል ሰምቻለሁ። በቃ መቋቋም አቃተኝ መቆም ምናምን አልቻልኩ። ቢያንስ ከአምስት ቀን ከስድስት ቀን በላይ ከቤት አልወጣሁኝም። ከዛ ቀዳሜ ቀማታ በቃ ነገጄ እሱ ጋር በቃ ገስተውስ መግባት አለብኝ ምናምን ታውን ከሷ ከባለቤቴ ጋር ማለት ነው። ስለ በቃ የዛ ቀማታ እንደውም በጣም አመመኝ። ቀዳሜ ለተማታ በጣም አመመኝ። በቃ ያው ሰይጣን አጋንንት ስራ ስለሆነ ባሰብኝ ምናምን። ያው ግን እንደማልሞት ተስፋ ነበረኝ፣ ሙሉ ተስፋ በእግዚአብሔር ነበረኝ። ከዛ እሁድ ጧት መጣሁኝ የጎፋ ቸርች ሄድኩኝ ጧት። እዛ ነው ገባሁኝና ተመዘገብኩ። ገስታውስ እዛው ጋር ፕሮግራም ትንሽ ተካፈልኩኝና መጣው ገስታውስ ነብይ እስራኤል ዳንሳን አገኘሁት። እና ገና ስገባ ሙልጌታ መሰላ አለኝ። አቤት አልኩት። በቃ ደንግጫለሁ። እኔ ስሜን አልነገርኩትም፣ ምንም አያቀኝም፣ ተገናኝተን አናቀም። በቲቪ ነው ማየው እንጂ በአካል ተገናኝቹ አላቀም። ሲጠራኝ ደነገጥኩ በጣም። ዛ አለቀስኩ። በቃ ኮሮና እንዳለበት አቃለ አለኝ። በቃ ያለበት ሰው አጠገቤ ነበር። በጣም ደግሞ የታመምኩ ነበር። ሐኪም ቤት ይሻላል ወይስ እንዴት ነው ብላ ራሱ አማራጭ ሰጠኝ። ከሞትኩም ልሙት ሐኪም ቤት አልሄድም ብያት ነው እዚህ የመጣሁት። አምናሃል እንደ እምነቱ ሆኖልሃል ተፈውሰሃል አለኝ እግዚአብሔር ሰው። አሜን አልኩኝ። እንደዛ በቃ ህይወቴን እግዚአብሔር ቀጠለልኝ እንጂ እዛ ቀን እሁድ ማልፍ አልነበርኩም። በቃ የዛ ቀን ሟች ነበርኩ። እግዚአብሔር ሌላ ህይወት ሰጠኝ በእስራኤል ዳንሳ በኩል። እና እግዚአብሔር እድሜና ዘመኑን ይባርክ። የማይሆን ነገር የሚያወሩ ሰዎች ደግሞ መጥተው ቢያዩ የተሻለ ነው። በጣም ዱርዬ ነኝ፣ አላፊ፣ በጣም ብሶ ያቀኛል ደብረ ዘይት። ግን መጥተው ቢያዩ መዳን ነው የሚሆንላቸው፣ ህይወታቸው ነው የሚለመልመው። ሌላ ምንም ታሪክ የለም። ይሄ የሆነ ነገር አግኝተው ነው ሳንቲም እንትን ብለው ነው አይደለም። እግዚአብሔር ቀጥታ ሲያገኝ ነው እንዲህ ምን ሆነ። እድል አግኝተሽ እንኳን ብታረግዥ ካረግዥሽ በሰባት ወሩ የምትወጊ መርፌ አለ። በጣም ውድ ነው እሱ መርፌ እና እሱን ካልተወጋሽ አትወልጅም ነው ያሉኝ። የትም የትም ባይሄዱ የትም ብራቸውን ጊዜያቸውን ሳያባክኑ ወደ አምላካቸው ወደዚች ገዝታ ውስጥ ገብቶ መልካም የሆነውን የእግዚአብሔር እጅ ቀምሶ መልካም ቢሆንላቸው ደስ ይለኛል። እኔ ኦርቶዶክስ ነኝ። ኦርቶዶክስ ሆኜ ስመሰክር ያምራል የጌታ ምስክርነት። ግን እኔ ምንም ነገር ባጣውበት ምንም ነገር በሌለኝ ሰዓት የእግዚአብሔር ሰው እጅ በመጫን ሲጸልይ እጁን ጭኖ ጸለየልኝ። የቤት ክራይም ከፍለው እንኳን የማጣበት ሰዓት ነበረ። ጌታ ስሙ ይባረክ። ከዛም በኋላ የምሰራውም ስራ ተከናወነ፣ ማጣት ጠፋ፣ ስሙ ይባረክ። ከዛን ጊዜ በኋላ ሁሉም ነገር ተከናወነልኝ። የሆነልኝ የመጀመሪያ ጊዜ እዚህ ከልጄ ጋር ነበር የመጣሁትና የሶስት አመት በቃ ብሯን ሁሉ በልተዋት ውጭ ለመሄድ እምቢ ብሏት ነበረ ማለት ነው። እና ድጋሚ ፕሮሰስ ጀምራ ነው እዚህ የመጣችው። እና በቃ በጣም እየተጠራጠረች ነበረ። እና እስቲ እስራኤል ጋር እንሄድና የሚለን እንስማ አለች። ከዛ በፊት እኔ መጥቼ አላቅም እሺ ብዬ መጣሁ ማለት ነው። እና በቅባቱ ለሁሉም ይጸልይ ነበር። እና ሲጸልይላት ሁለት ወር አትቀመጭም፣ አሁኑኑ ትሄጃለሽ፣ ተዘጋጂ፣ ቃሽን አዘጋጂ አላት። ከዛ ደግሞ የምትገቢበት ቦታ በጣም በጣም ጥሩ ቤት ነው አላት። በጣም የሚገርመው ጥሩ ቦታ ነው ያገኘችው። በጣም ደስ ብሏት ነው የምትኖረው። ከዛም በኋላ ደግሞ በቀደም ዕለት እዚህ እሁድ ዕለት እንትን ነበረ የጸሎት ፕሮግራም ነበር ማለት ነው። በጠዋት ነው እንደውም የዛን ሰዓት ሐዋርያው የገባው እና ተንበርክከን ስንጸልይ የ2013
የፍርድ ቤት ኬዝ ይሁን ማንኛውም ኬዝ ወደ 2014 ይዛቸው አትሻገሩም ብሎ ነበር እና ልጄ መኪና ተገልብጦ በጣም በአደገኛ ሁኔታ ጌታን ያተረፋት ልጅቷን ሁለት ሰው ይዞ አንዱ እጁ ተጎዳ ግን ተርፈዋላ የሱን ኬዝ በቃ አቃቤ ህግ ይዞ እነሱ ነጻ ተውታል አንፈልግም ብለዋል አቃቤ ህግ ይዞ ግን እንብ ያለ አሁን መጨረሻ ላይ እኔ ከዚህ ሄድኩኝ ነገርኩት ሐሙስ ቀን በ12 ማለት ነው ነጻ እንደውም ከምስጋና ጋር ለቀቁት እና አሁን በጣም ደስ ብሎታል ማለት ነው እና አሁን በጣም ሰላም ነን ቤቴ ሙሉ ነው ምንም የጎደለብኝ ነገር የለም በብዙ ነገር አልፍ ያለሁኝ ግን እግዚአብሔር ይመስገን እዚህ መምጣት ከጀመርኩ ወዲህ ትልቅ ለውጥ አለ እና እግዚአብሔርን አመሰግናለሁ የመጀመሪያ ልጅ ብቻ ነው መውለድ የምችሉ ሁለተኛውን ልጅ መውለድ አትችሉም ከዛ በላይ ወይም ካልሆነ በሰባት ወር የምትወጊ ወይም በሶስት ቀን ልጁ በተወለደበት በሶስት ቀን የምትወጊ መርፌ አለ ብለውን ነበር ሐኪሞቹ በሰዓቱ ባለቤት ፍቃደኛ አልነበረም እኔን የፈጠረኝ አምላክ በብር አይደለም አምላክ ልጅ ከሰጠኝ እስጠኝ እንጂ በብር አልገዛም ብሎ ቢያለኝ በሰዓቱ መርፌ እንዲወጋ እንዲገዛለት የተጠየቀው ከዛ አውዝም ብለን እየኖር ያው ልጅ ጽንስ ይቀመጣል ይወርዳል ይቀመጣል ብዙ ጊዜ ይወርዳል የሆነ ጊዜ አረገዝኩና ቢቶልጂ ራሱ ወይ በሰባት ወሩ ይወርዳል ቢወለድ እንኳን በህይወት ደቂቃዎች ውስጥ ነው መቆየት የሚችለው ከዛ ይሞታል ብለውናል ከዛ ሊወልድ አከባቢ በቃ በወሩ ውስጥ ከገባ በኋላ መጣው ገስታው ሲጂ ብሎኝ መጣው ነብይ ጸለየልኝ በሰላም ትገላገያለሽ በሰላም ትወልጃለሽ አለኝ በሰላም ወለድኩኝ ጤነኛ ልጅ እስራኤል እንደሞ እግዚአብሔር ራስ ዋፋ አርጎ የምጠቀመበት ትልቅ ነብይ ነው ትልቅ ነብይ የእግዚአብሔር ባራ የተናገረው ጠብ የማይል የተናገረው አንዱም ካንዱ የማይቀር እግዚአብሔር የምጠቀመበት እግዚአብሔር ባሪያ ነው እግዚአብሔር ለዚህ ምድር እሱን ስለሰጠን እግዚአብሔር ስሙ የተባረከ ይሁን ክብሩን ሁሉ ጠቅልሎ ጌታ ይውሰድ ነብይ እስራኤል ዳንሳ በጣም በቃ እግዚአብሔር የቀባው ሰው ነው እጃቸውን አያንሱ ነው የምለው ነቢያትን የነካ አያይኔን ብለን የነካ ነው ይላል እግዚአብሔር ቃል ነብይ እስራኤልን ባይነኩ ቆንጆ ነው ላለው በእግዚአብሔር መንፈስ እግዚአብሔር በረደው ያገለገላ ነው የጌታ ስም ይባረክ በጣም ያው ቤተሰቦቼም ይወዳሉ እኔም ወዳለው ያገለግላል እግዚአብሔር ለምድራችን ለህዝባችን ሰጥቶናል እንጠቀምላለሁ ከተወለደ ጀምሮ አይኑ አንድ አይኑ ዝም ብሎ ያመዋል ሁሌ ሲያለክስ እንባም ይወጣው በዛ ነው ኖርማሊ ሁሌም በሱ ነው እንባም ይፈሰው እንደሱም ይያልን ብዙ ሐኪም ቤት ወስተን ያው ብዙ መፍቻ አላገኘንም እንደሱም ይያልን ሙሉ ሰውነቱ እንዳለ በቁስል ተመታ አንድ የሚታዩበት ቦታ እንኳን ሳይኖር ማለት ነው ከዛ በኋላ ገስታውስ ገባ እሱ ይዙ አባቱ ገስታውስ ገብቶ ተጸለየለት በሶስት ቀኑ በቃ ቁስሉ እንዳለ እርግፍ ብሎ እንትን ደረቀ ለአይኑ በሰዓቱ እኛም አላስተዋወስንም አላጸለንም ሁላ ለቁስሉ ነው እኛ በጣም እየተረባረብን ነበር አይኑም በዛ ሰዓት የታመመ ቀኝ አይኑ ነው እና በግራ አይኑ ነው ነብይ ጁንጭ ነው የጸለየ ከዛ ወዲህ አይኑም ሰላም ነው እሱም ጤነኛ ነው ሰውነቱም ጽድት ያለ ነው እግዚአብሔር ያደረገልን ይሄንን ነው እዚህ ያለውን እግዚአብሔርን እጅኔ በጣም አቋዋለሁ ብዙ መፍቴ ያለበት ቤት ስለሆነ እኔ መጥቻለሁ በዚህ አጋጣሚ እኔ የምናገረው ውጪ ላይ ለሚቆዘበዙት ውጪ ላይ ለሚቸገሩት በያኪም ቤቱ ለሚቸገሩት ኑ በነጻ ጂሰስ ወንደርፉል እግዚአብሔር ከልብ ቀብቶ ያስነሳ የእግዚአብሔር ሰው አለ እሱ ይጸልይላችኋል ጥያቄዎቻችሁ ይመለሳል ትፈወሳላችሁ እኔ ቤት እነተኛ ፈውስ አይቻለሁ እነተኛ ጤና አይቻለሁ አይቼ ነው የመጣሁት
እና እዚህ ቤት እግዚአብሔር ይሰራል። ከልብ እግዚአብሔር ይሰራል። እኔ ብዙ ጊዜ ገስታውስም መጠቀም ፈልግ ነበር አይሳካልኝም። የሆነ ነገር እንትን ይላል የሆነ ነገር ይፈጠርብኛል። ባጋጣሚ ትላንትና ስሰማ ዴ ነገ መሄድ አለብኝ ብዬ ወሰንኩኝ። ዛሬ መጣሁ እና እዚህ ጋር መምጣቴ በጣም ደስተኛ ነኝ ሆንኩት። በጣም ደስተኛ ነኝ። ባለም ዙሪያ ላለው ሁሉ ምን እላለሁኝ ወደዚህ ቦታ መጥተው እግዚአብሔርን ቢያዩት በቃ ምንም አልልም። እግዚአብሔር ይሰራል። ሰው ነው ያጣው እንጂ እግዚአብሔር ለመስራት ወደ ኋላ አላለ። ስለዚህ መጥተው ይዩ። ካዩ በኋላ ይፈርዳሉ እንደኔ ማለት ነው። እኔ አይቻለልኝ ተናገርኩት እነሱም ሲያዩ ደግሞ ይናገራሉ ማለት ነው። እኔ ብዙ ጊዜ የምለው እኔ ሁለት ነገር አልፈራም። አንድ ሞትን አልፈራም። እግዚአብሔር በራሱ ጊዜ በራሱ በፈጠረኝ በጻፈልኝ እንጂ በበሽታ ሰይጣን በሰራው ነገር ሞታለሁ ብዬ አንድ ቀን ማስብ ያላቅም። በሽታን አልፈራም። ለምን የሞተ ስነሳ ይቻለው ካንሰር ሲፈወስ ለሐኪሞች ግራ የምጋባ ኤችአይቪ ምድርቷን ሲያውቅ የነበረው አሁን ሰዎች እየተፈወሱ ያለበት ሁኔታ አለና ሰው በየሐኪም ቤቱ እየዞረ ገንዘቡን ከሚጨርስ በነፃ ደግሞ ፈወስበት ቤት ስላለ እግዚአብሔር ነቢያቶችን ስላስነሳልን እግዚአብሔር ስለቀባቸው ሰው እያመሰገን መተን እዚህ ነው መፈወስ ያለብን እንጂ በየሐኪም ቤቱ በየጠንቋይ ቤቱ በየደብተራ ቤቱ መዞር የለብንም። እግዚአብሔር ያስነሳልን። እግዚአብሔር የቀባቸው ነቢያቶች አሉና እግዚአብሔርን እያመሰገን በእነሱ በመተን ወደ ቸርች ወደ ገስታውስ የተለየ ነው። ኢየሱስ ወንደርፉል የተለየ ነው። ለኔ የተለየ ነው። እኔ ምንም ነገር መስማት አልፈልግም ስለ እስራኤል። አሁን የሆነ ነገር ስናገሩ ምንም ነገር መስማት አልፈልግም። ጆሮ የድፍን ነው ለሱ። እኔ ማውቀውን አውቀዋለሁ። ጌታ የሰራልኝ እዚህ ቤት ነው የተሰራሁት። ንስራዎቼ ነገሮቼ ሁሉ የተሰራው ኢየሱስ ወንደርፉል ስለሆነ እኔ የተደረገልኝን አውቃለሁ። የሆነልኝን ስለማቅ ማንም ብናገር ማንም። ስለዚህ እግዚአብሔር ድንቅ ነው። ኢየሱስ ክርስቶስ ጌታ ነው ማለት ለብዙዎች የምናገረው እግዚአብሔር ይመስገን። ብዙዎች በሐኪም ቤት ምንም በጣም ብዙ ብር ጨርሼ ያለሁ ማለት ብዙዎቹን ወዲህ ይምጡ፣ የእግዚአብሔርን ኃይሉን ማዳኑን ይዩ፣ ይፈወሱ። እኔ በራሴ በኩል በጣም ደስ ብሎኛል። አሁን ይሄ የተዘጋጀው በጣም ይቸገሩት አሉ፣ አቅም የሌሉት አሉ። የእግዚአብሔር ሰው ለሁሉ ሊድረስ ሁሉንም ላግኛችሁ ብሎ ያመቻቸ እድል ነው ይሄ እድል። ይሄ እድል የትም አይገኝም። እዚህ ቤት ነው ይሄ እድል ያለው እና ኑ፣ በዚህ እድል ላይ ኑ ተጠቀሙ። ኑ በዚህ ቤት ባለው እድል ላይ ኑ እረፍት አገኙ፣ የዘላለም እረፍት አገኙ ነው የምላቸው። እኔ በህመምም በችግርም በጭንቀትም ለሚሰቃዩ ወንድሞቼ እህቶቼ እግዚአብሔር ይሰራል እዚህ ቤት እስራኤል ዳንሳ ጋር በትክክል እግዚአብሔር ይሰራል። እኔ አይቻለሁ። ከሀብት ከምን በላይ ህይወት ነው። እኔ ህይወት ነው የተሰጠኝ። ስለዚህ ሁላችሁም ወደዚህ ቤት እንድትመጡ በእግዚአብሔር ስም ጋብዛችኋለሁ። እኔ ማለት የምፈልገው ነገር ዛሬም ነገም ከነገ ወዲያም ድንቁ ኢየሱስ ድንቅ ያደርጋል። ማንኛውም ሰው ከማውራት ከመስማት ይልቅ መጥቶ የእግዚአብሔርን ጸጋ ቢካፈል መልካም ነው ብሎ አመለካከት አለኝ። ድንቁ ኢየሱስ ድንቅ ያደርጋል። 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 ድንቁ ኢየሱስ ድንቅ ያደርጋል።